ሰላም ሰላም፣ እንዴት ናችሁ? ይሄ ዘመናዊ ተለጣፊ ምጣድ የሚባለው ነው። ግድግዳ ላይ ነው የሚታሰረው። እንደምታዩት 70 ሴንቲሜትር በ70 ሴንቲሜትር ነው የሚፈለገው ቦታው። ግድግዳው ላይ እንዲሁ ውሃ ልክ ይታሰራል። ሲከፈት እንደዚህ ነው። ከፍተን መጋገር ስንፈልግ እንደዚህ እንከፍተዋለን። ምንም እንደ ቦታ ይዝም። ይሄ ደግሞ ያው ኤሌክትሪኩ የተገናኘበት ነው። ያው ቤቷ እንደምታያት በጣም ጠባብ ናት፣ ግን ያው ጠባብን ብትሆን ምጣድ መቆም ስለማይችል የግድ ግድግዳ ላይ የሚታሰረው ነው የተጠቀሙት። ያ ደግሞ እኛ የገጠም ነው፣ ዛሬ የተገጠመ ነው። ክዳኑ ነው ይሄ። ክዳኑ እንደዚህ መክደን ይቻላል። ከዛ የሚቀመጥና የሚነሳ ነው ክዳኑ። ከዛ ጋግረን ስንጨርስ ደግሞ ፈለግን ሌላ ቦታ ማድረግ እንችላለን። እንደዚህ እናነሳና ሌላ ቦታ እናደርጋለን። እዛ ስንጨርስ ከተዘጋጀ በኋላ እንዲሁ እንዘጋዋለን። ይህች የምታዩት ደግሞ መጨረሻ ላይ እዚህ እንደዚህ ማስቀመጥ ይቻላል። ቦታ ከሌለም ች ማብሪያ ማጥፋናት ብናበራለን እናጠፋለን። ከፈለጋችሁ በዚህ ደውሉን። አዲስ አበባ የትም ቦታ መጠን እንሰራለን።